የአማራ ክልል ለኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የከብት መኖ ድጋፍ አድርጓል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፈለ የኦሮሚያ ክልል ምንጊዜም ቢሆን ከአማራ ክልል ሕዝብ ጋር በክፉም በደጉም አብሮ የኖረ ሕዝብ ነው ብለዋል። የአማራ ክልል በትህነግ ቡድን ቅጣት በተቃጣበት ጊዜ ከጎን በመቆም አጋርነቱን አሳይቷል ያሉ ሲሆን ኢትዮጵያን በመፎካከር ሳይሆን በመተባበር ከችግር ማውጣት እንደሚቻልም አሳይቷል ነው ያሉት። መለያየት የትንሽ ነት ምልክት በመሆኑ ብልጽግናን አያረጋግጥም። አንድነታችንን በጋራ አብሮ መሆናችን ጥቂት ሊሳንበት አይገባም ብለዋል ዶክተር ይልቃል ከፈለ። ድህነትን፣ ስራ አጥነትንና የኑሮ ውድነትን ምላሽ የምንሰጠው ከተባበርን ነው ያሉ ሲሆን የኦሮሚያ ክልል ህዝብ ሲቸገርና ሲጎዳ የአማራ ክልል ህዝብም ዝም አይልም በሚል ነው በክልሉ በድርቅ ለተጎዱ አካባቢዎች ጉጂ፣ ቦረናና ባሌ ለሚገኘው ህዝብ ለአብሮነታቸው ማሳያ ድጋፍ ያደረግነውም ብለዋል። በጉጂ፣ በቦረና፣ በባሌ በደረሰው ድርቅ ምክንያት በርካታ የከብት ሀብታችን በዚህ አካባቢ ስለሚገኝ ብዙ ጉዳት ደርሷል። ስለዚህ የአማራ ክልል ህዝብን እና መንግስትን ወክለን ስንመጣ በድርቅ የተጎዱ ወገኖቻችን ጎን ቁመን አይዟችሁ ለማለት ነው። ይዘነው የመጣ ነው ለከብት መኖ የሚሆን ሳር ነው ወይም ድርቆሽ ነው። የመጀመሪያው ዙር ተልኳል። ሁለተኛው ዙር ደግሞ በዝግጅት ላይ ነው ለመላክ። ይሄ ከአርብቶ አደር ወገኖቻችን ጎንን አይዟችሁ፣ ይሄ ችግር ጊዜ ያልፋል የሚለውን መልእክት ለማስተላለፍና ለማጽናናት የመጣ ልዑክ ነው ማለት ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን በበኩላቸው ለተደረገው ድጋፍ ምስጋና ማቅረባቸውን አማራ ክልል ከፍተኛ ችግር ውስጥ ቢሆንም በክልላችን ለደረሰው ድርቅ ድጋፍ በማድረጉ በህዝባችን ስም እናመሰግናለን ብለዋል። ለኢትዮጵያ አዋጩ መንገድ አንድ መሆን ነው ያሉት ርዕሰ መስተዳድሩ ብቸኝነትን፣ መነጣጠልንና እኔ ይሻላለሁ ማለት ወደ ጥፋት መንገድና ወደ ውድቀት የሚመራ መሆኑን ከህወሓት አይተናል ብለዋል። አሁንም የአማራና የኦሮሞ ህዝብ አንድ ህዝብ ነው። አብረን መስዋዕትነት ከፍለናል። የትህነግ አላማ እንዳይሳካ አድርገናል ሲሉም ተናግረዋል። ከዚህም በተጨማሪ ድርቅን ብቻ ሳይሆን ድህነትንም በጋራ አሸንፈን ኢትዮጵያን በጽኑ አለት ላይ እናቆማለን ብለዋል። ከፍተኛ የሆነ ድርቅ አገራችንን አጋጥሟል፣ ክልላችንን አጋጥሟል። ይህ ከፍተኛ ድርቅ ደግሞ ከፍተኛ ጉዳት አድርሷል። ይህ ጉዳት አገሩ ሙሉ ላይ ከፍተኛ ጉዳት ያደረሰ ስለሆነ ሁሉንም ችግር አውርተን አንዘልቀውም በሚል ባለን አቅም፣ በክልል አቅም፣ በክልሎች ክልሎች በሚያደርጉልን ድጋፍ በአንድነት ቆመን ችግሮቹን ለመፍታት ከፍተኛ ጥረት ሲደረግ ቆይቷል። ዛሬ ደግሞ አማራ ክልል ከፍተኛ ችግር ውስጥ እያለ፣ ከፍተኛ ፈተና ውስጥ እያለ ከኛ ህብረተሰብ ጋር ከክልላችን ከኦሮሚያ ክልል ጋር አብሬ አልቀርም ብሎ ለመደገፍ ከጎናችን ለመቆም ዛሬ እዚህ ድረስ መጥተዋል። ስለዚህ ስለተደረገልን ድጋፍ፣ ስለተደረገው ነገር ሁሉ በራሴና በኦሮሚያ ክልላዊ መንግስት ስም ለቅ ያለ ምስጋናዬን ማቅረብ እፈልጋለሁ።